منا انت ما تجري كيرني هاي كل جنود منا انا واندي باندي كوفي تلو عودكو منا ما لونكو ما قعدت لندي واندي بنا من جنوني نفسي اللي توتانا تاي انجي نفسش اللي توتانا كاني نفسي يبلتها تجنكش مالتها اشي منو انا ارموان بالطافلة جابنا مودو عتلالو ارمين كابيتو جي قرص النبلا بله هندي نو اني ملو انت متلو انت هندي ستايت مش على حساس زمشو واندي اني كن دي تارقي انه يلبين اوتو تشي مصايت المتشلو اني كو كانتو تشي يواتي بادو نو اي مسلين من اطفا بادي من اطفا جنا طفات شي لم منيني من اقرش عنش اتاكيو واندي موت من ام نقر عالقر بايو اسي تملك تشوف انشي اني ملو ما تشي نو اني مفلقو النقر اني ما اسبو النقر عنش اسبش متاريكي واندي سالك او اسدستكو بيجي اسكفو؟ بس انت ملكه شوف شيء من اندمت مسي بمن لملكته ما استوتي عم تعدل اتيم اني ما يتشش مسلي من قبل من طالع على سبناتك من تنو وين يمن مسلكو بي صار هاي يا مسل شو نسيت هيك يا مسل شو تيجي نسيت ملن قرش ماهي اللي قران شي جلاش اللي نزيز كارك الشجرس لم تنو واتيو جمولو انتو تنو لم نتيو لجو تشيس قوي سوس السوس تيالش تغرش اندازي عرقوش ناو سوس قوي يالني باهريون امياكو امير رداو اسو نكو انداني امياكو سيد لبكو انتو منو نشاري تغرش لتان اندك اللي اندازي يلا بدبا تغرش هاري تقلق يوالش ملن تشاركاري گوش لالی جو است تلاد نبی پانو گوش اینجی رو دار دوالم اینی کو ماهی تنش مدت کام سر نونج کو اندیت فکر اندو نبته اینکه کابیو یون فکر راست راتو اندیت بیسای نیاندو نبته چکو اندی رو زیی مفتهیم کو بتام کلا نو تاجه یه مرشنو میدونم مفتهیم مفتهیم ما من مسایی شورش سر سر بودیم ما مرش کسی کار چالیس ما رو بی از ما کوتی ما مفتهیم اینی من چی صفر بیم ما کری يدلو مكيني كالا لشاتي روزي بس تشامو كده طالو لاتشين منش كوكري منش او منو شكرا مالتي كبدا بتالي بكري ماكونا انتي تقول كنون جميو ردوتا راسب كتكو موك تايزو اندازي منو انشا قابرش لغا دوي بازي سنبانا تبنت تشاروش نو مالي السلاش كشيني على نقر الدان بلاما مابياو مابايو انتارا نكاكو سماش انا لما سالش بتنا انت زين داني سنجل بتوني نورو يولو دار قول ما تطش ما انا روزا على دركم انت ما درغوس بتي انت ولد سوندت يتشالل مش نو انت من مولد انت تلك شجرا يشوسا لا من مسالش عندي انا 9 مول مول ارغزو طوت عطبتو اندينا انت تصق صانغال تشوتل اين نو على موقع الكشش اهو ديزي يدي يا اسو ناشال الكشنجي ما لا مسالش من اندم يسسرين بتاكي ما ياجي تسويانش ليه انا بدم تسوي بقولك بكلي هذا باطوتش اند شارب تنطلطلو منين ما تاريكي اي مسك اهو ني ولت ولجالو كنت شنكت يالكوني ياري دمو ادلم اند شاب اند نطلا بينطلطل شكف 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 تارجنا شنكت على لا بس تربش بتالش وي جود انت بدينس اهو تشنيش بوديا ምን ምን ሆንኩ? እኔ እኮ ሆን ካላልኩ አልሽ እንጂ ለይ እሺ ተፈጠረው እስካሁን አልነገርከኝ አንቺ ግን መቼ ነው ራስሽን መጠብቂው ንገሪኝ እሺ አልገባኝ እንዴት አይገባሽ ራስሽን ጠብቂ ጸጉርሽ በየጊዜው ተሰሪ ይሄን ተን ፋውንዴሽን ይኖርሽ ማስካ ይኖርሽ ሊፕስቲክ ቻፕስቲክ ግዢ ምንድነው ደግሞ ይሄ ፊትን ተቀብት ለፀሐይ ሰንስክሪን እሱ ይኖርሽ መነጽር ቆንጆ ብራንድ ይገዛ ፋሽን ተከታይ ልብስ ይኖርሽ እየተናገር ያለው አልተናገርኩ بلهال اشي من تفتر قامولو بيتوس توتفش توياديش كزي بلا يطفات على نغير يمستي وندي من الله يا عالم وندوچ كله اندام تبيونو هاي بس وين تو وندني بلاش ثاني بزي درجه على مستو ما يسوا الا بلا تاسوال انا يسل لي لو علاك يا راسي دم انا غيرش انا انت تتناغر انا يناغر لهال انت بتام مرطوالينا ايش شيء نقارن يعني كل رينا بيت كميش بيت تسا كل بيت
አይ ዛሬ መሰራት አልችልም። በቃ ጀመርሽ ይሄን ጭብሽ እኮ። አበቃ ታይ በቃ ጀመርሽ። እነቴ ይሄን ሽንኩርትና ቃሪያ ለመግዛት ቢሆን ኖሮ ግን ትሮጭ ነበር። ለኔ ሸሚዝ ለማምረት ትሮጭ ነበር። ለራሴ ጸጉር ሲባል ግን ያንገበግሻል። እሱ እኮ ግዴታዬ ነው። አይደለማ እንዴ እስከመቼ ራስሽን ትረስቲ ሆናል? እስከመቼ ለራስሽ ሳታስቢ ትኖሪያለሽ? እናትሽ ታይ እንዴ በእናትሽ ታይ ይልቅ በምን ምክንያት ነው ኮርስ የጋበሽኝ ብላ ጠይቀኝ። ኦኬ ለምን ነው የጋበሽኝ? ስራ ገኘሁ ዛሬ ጀምራለሁ። ደስ ይላል። ደስ ግን አላለም። በዛ ላይ ወጣ ወጣ ስልኮ አንተ እንደምትፈልጋት አይነት ሰው ሆነልሃል አይደል? ምን አይነት ስራ? ማንኛውም ስራ ይሁን የስራ ትንሽና ትልቅ የለውም ትሌለ እንዴ? ምንድነው አንተ? እውነትም ገረጣው መሰለኝ። እስቲ መጸዳጃ ቤት ደርሽ ልምጣ። በዛው ቪዲዮ አቤት። ምን ሆነሻል? ስማ እግዚአብሔርን ፈርቼ እንጂ እዚህ አዋርጅ ነበር። ምን ሆነሻል? አገባሻለሁ ስትለኝ ነበር ለዚህ ነው? አውቀሻት መጅስ ካላል እንጂ ሮንድ ተጠብቃችሁ አይደለም የመጣችሁት? ሷም ተገቢ ነው ወይስ እንደኔ ዩዘ ኢንዱስትሪ ነው? አንቺ ስለስፋት ብሽን ተናገሩ ነገር ስለስፋት ደስ ተናገሩ እዚ እንታ ስሚ ሲጀምር የሆነ ሆቴል ውስጥ መስተንግዶ እንደምትሰሪ እንኳን ነገርሽ ነው አይደል እንዴ? የስራ ትንሽ የለውም ያልከኝ እንኳን ተነበርክ ላንቺ ብየሻለሁ እንዴ? አሃ እንዴ ያልክ ነው የምትቀባጅረው? አንቺ ስለስፋት ይሩሽ እንጂ ስለስፋት ባይኖረኝስ ምን ልትሆን? አለቃሽ ነገርሽሻለሁ አውቀኝ ልንገር አንተን አዋርጄ ግባራር እንኳን አይቆጭኝም። ቢያንስ የኔንም የዚችንም ልጅ ወጥ አድናለሁ። አረናቻንቺ እሷ እኮ የጥንት የድሮ ሚስትክናት አደለም የድሮ አለቃይ ልጅ እንጂ አንተ ያለቃም ልጅ አይቀርም። አረበናትሽ በእናትሽ ሸረፊ ወሮ ዛሬ እንሳ ገዛለሁ አጋዛይ ስትለኝ በጠዋት ቁርስ እንብላ ብለን ተያይዘን ይኸው እንግዲህ እዚህ መጣ። ሌላ ማ አንተን አውቃለሁ እኮ ጧት እንገናኝ ስትልን እንዳይረፍድብን አብረን እንደር ብለ ተጫወትክባት። አይ አላልኩም እውነት እንደሷ አላልኩም። እሺ በቃ እናትሽ እናትሽ ዋጋ እንገናኝ። ዛሬ ምን ነው ጸጉርሽን ሳትሰሪ ራስሽን ሳትጠብቂ ለምን ራስሽን ጣልሽ ሳትለኝ? አመልሽን ጥለሽ ወጥተሽ እንዴት ሰው መጥሽ? አንድ አማራጭ። የምን አማራጭ? ልጅቷ ስትመጣ ላዋርድ ወይስ ሰልህን ታመጣለህ? በእናትሽ በቃ በቃ ጉሮ ምናምን አትበል። ጉሮን እዛው ፈልጋ ወጥ ተጠቃ። እሺ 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 በእናትሽ እሺ። አንድ ሁለት እሺ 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 እንትን ላይ 600 ብር ሶፍት ግዛና ንፍጥን ተናፈጥበት። 10000 ብር አምጣ። አረብሮ በእናትሽ ይሄኛውን ሰጂው አሻም ብርችን ሰጂያል። ታው እንጂ አንተ አንዴ ቆጥ መኔ ቆጣ በኋላ አምታምነት ትመጣ። በእናትሽ ትንሽ አትቀልሽልኝ። አይወጣ ከቤቱም ስናመጣ እንደዚህ አድርገን ደግሞ ዋጋችን ፊክስ ነው። እሺ ስክሪፕቶስ ጭንቀት ስክሪፕቶስ ጭንቀት ነው። ግንግርሽ በግንኙነታችን ላይ ከፍተኛ ሆነ ጠባሳ እየጣልሽበት እንደሆነ ነው። ጥቁሩን ጠባሳ በህክምና ታድነዋለህ። አሁን እየመጣች ነው። ጀስ ልበላት? በእናትሽ እንደው በፈጣሪ ይሻል። እንትን እኮ እያለች በጣም ወድጃታለሁ ውጭ ብላችሁ ሳያችሁ ደስ ተላላችሁ ብላ ደስታዋን እየገለጸች ነው። እሺ እኔ እናት አመሰግናለሁ በጣም። ሂሳብ ታምጣልና ሂሳብ አምጡ። ከፍል ከፍዬ ያለ እንዴ? ከፍዬ ከፍለዋል። ለምን እኔ ልጋብዝ አይደል እንዴ መጣ? ምን ችግር አለ? ካንቺ ሲወጣ ከኔ ሲወጣ ምን ችግር የለውም እኮ።
تاتش السين كان تاتش انت نتاتراني هل تاتركم كل تاتبات تاتربي سمتا درس عن شيء زي كبتوني ماكينة استاتوني كونيا ماكينة استاتون شما اني نتاتا عن شيء ماكينة استوني بورسا شميش بيجا ليتش مكو ايش كو يجا نتاتا كوش بعد انت ماكينة استو انت زعي ايش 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 እንዴ ሳሪ ወይዬ ሮዚ እንዴት ነሽ ወይዬ ሳሪ እንዴት ነሽ ልኝ ሰላም ነው ጠፋሽ እኮ አንቺ በጣም በእንዲ በእና ከወንድዬ ጋር ደሞ አያይዥኛሉሽ አይ አንቺ ማኮ ባል ብሎ ዝም ነያለሽ አባት እኮ እና መችት መጫለሽ ወይ አንቺ ጋሽ እንዴ ስራ ልጀምር ነው ስለ ጻጎርሽን ማሳተሰሪ እንዲሆነሽ አትይጂም ብሎኝ ዛሬ ልመጣ ነው ሰዋለሽ እንዴ መቺ አሁን አይ አንድ ከስተመር ብቻ ላገኘች ምሳሌም እየጨረስኳት ነው ነኝ እሺ ማሪ መጥ እሺ ሳሪ እሺ እናትሽ ስም ይቀበልኩት ስለሽ ቆሙ አለቅሽ ስም ስለቅሽ የሆነ ነገር ጨዋል የሆነ ነገር አረጋለሁ እንዴ ወንድ ስም ይሞት አጣቂ ማረው ሳውለ ሪቪ የጮኬ በሴትዩ ሆቴል ባሉ ሰዎች ሁሉ ፊት ነው ማወራድ ትንሽ በመጮት ተባበርሽ ኦቨር ኮንፊደንስ አያወጣ አንቺ እየቀለድኩ መስሎሽ ከሆነ ተሳስተሻል አንተ እንደዚህ ጨካኝ ነህ እንዴ ሰሚ ገንዘቤን ወሰደሽ እንደገና አካውንቴን ታራቁጫለሽ አንቺ አሁን ገንዘቡ ተመልሻለሽ አትመልሽ ከመ ይችላል እጭ ማየ ተሞት እጭ ይገባን ገንዘብ አልሰጠም ሴትዮ ጎማ ቢፈነዳ ቆሎ በደፋ አንድ ብር እኮ የለኝም እቺ ማ ብድር ነው እሺ ተመልሳታለ አልፋታም ለማንኛውም በኋላ ደውይልኝ ምን አይነት ሰው ነህ ባይኔ መብራቱ ካየው በኋላ ብድርሽ መተሽ እንድትወስጂ ይላል አይ ስጦታ ይሁንልኝ አያቴ መርዳት እንደሆነ ግዴታ ነው ትኔ አይሉ እንዴት ዋልክ? ጤና ይስጥልኝ ወንዴ እንዴት ነህ? ባንክ ነህ እንዴ ያለው? አዎ ቢሮ ነኝ። የሆነ ቼክ ቁጥር ቴክስት አረክልኝ። እባክህን ከቼኩ መካከል አንድ ቀጠል ቆረጥኩና ፍርሜ ቁጥሩን ከጻፍኩ በኋላ የት እንደጣልኩት እኮ በእናት እንድታገድልኝ ብዬ ነበር። ችግር የለውም አሁን እገድለዋለሁ። በቃ ቁጥሩን እኮ ቴክስት ያረኩልህ አሁን ከቁራጩ ላይ አይቼ ነው። እሺ ቴንክ ዩ አይሊ ቴንክ ዩ እሺ ቻው ቻው። እባክህ አረ ከልብ ያመሰግናለሁ። እኔ ቆንጆ በጣም ቆንጆ ቆንጆ በዚህ መልክሽ እኮ ብቻሽን ያፍቃል ባንክ በይ። ማለት ምን ካወቅሽበት በደንብ ብሩን ካትን ይመታልሽ በዚህ ፍትሽ ድሪማይ ሳሪ እኮ ተከበርሽ ማለት እንዳልኩሽ ማለት ደግሞ ታምሽ ነው መቼም ተገዳም ሆናልበት በዚህ መልኩ ያገባችሁ። አረ በጨራሽ ከልብ ያድርጃው በጣም ነው ማለት አራትቀልጂ በዚህ ዘመን ፍቅር መናመን አራተሰም ምን ሆነሽ ነው እንዴት የሚያስቀኑ ባለጣሮች እንደሆነ ወጣችሁ እናት እግዚአብሔር አጽናሽ ነው ልበቱ አመሰግናለሁ። አይዞሽ እኔ ትዳሬን በጣም ነው እንጂ ማረጋ እንዴ ተነገረለት ሰው እሺ በደንብ ልትጥሞን አለበት የመጨረሻ መጥሰው ማለት ሰው ብቻ እና ከሰውጭ ምን እንደሆነ ፈልግሽ እንዴ ሰው ብቻውን ካላረገልኝ በባዶ ምን ያረገልኛል? ምን አጠፋ የኔ ቆንጆ?
እንዴ ጥሩ ኮመንዶች እንዲናችሁ የምትፈልጉትን ነገር ታገኛችሁ በኋላ እንዴ ነው ባህሪያችሁ የሚቀየር? አረ በእናትሽ ማሂ እንደ ሌሎች ወንዶችማ እንዳታየኝ። አንደኛ ለወልክልኝም በዛ ላይ ደግሞ እንደተፈቀርክ ስለአወቅክ ነው እንደዚህ የምትሆኑ። እሺ የት ነሽ አሁን? አሁንማ ቀጠሮ ሰዓታችን እስኪደርስ ድረስ ትንሽ ቀደም ብያለሁ። ለምን ሳውና ወይ ሞሮካት ገቢ? ያው እጄ ላይ ያለው ብር አልቅብኛላ ለዛ ኮልኝ ነው። አረ በእናትሽ እጅሽ ላይ ያለውን ተጠቀሚበት እኔ እሰጥሻለሁ። እውነት ነው? እሺ በቃ የኔ ፍቅር ደግሞ በኋላ እንዳታረፍሽ ናፍቀኛል። ከኔ አይበልጥም። ከስራ በጊዜና በኋላ እንዳታገኝሽ። ዛሬ አልገባም ከባድ ቀጠሮ አለኝ። ማለት ከየት ከማን ጋር? ምን አይነት ቀጠሮ? አንድ ቆንጆ ልጅ ነች። እገልሃለሁ። እሺ ማለት ምን ለማለት ፈልገ ነው? ማሂዬ ማሂ ትባላለች። እንደዚህ አይነት ቀልድ እንደማልወድ ታውቃለህ። ራሴ እንዲሁም በጣም ነው የሚቀነው። ወድሻለሁ የእኔ ቆንጆ። እኔም ወድሃለሁ። እሺ በቃቸው። ይሄኛው ደግሞ የትኛው? ያው ባለ ተረኛው ነው። ሳምንቱ የሚፈለግበትን ገቢ ሲያስገባ ከዛ ደግሞ ቃይ ካርድ ይሰጠዋል። ወይ ይቅርታ ግን ኔ አንቺ ለምን አትለቅኝም? አንተ አራዳ ሆነ ነው ቼክ የሚያስፈልከው? ስሚ አሁን ወረቀት ስለሆነ ንፍጥሽን ተናፈጭበት። አታቀኝ እንሰራልሃለሁ። ሽሮ ወጥ ነው የምትሰሪልኝ? አላገጥክ በቃ በጣም ወንድ ነሽ። ስለ ወንድነቴማ ካንቺ በላይ ምስክር የለኝም። መደበሪያ ተስተላ ለኔ ወይኔ እናቴ ተበላሸሁልሽ። ይሄው የተበላሸ ነው አይደል? ይሄን ማጽዳት ትልቅ ስራ ነው። ሞሞር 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 አቤት መድሃን ያለ ማቤት መድሃን ያለ። አሁን ይሄን እንደው ሰው የለበሰ ይመስላል። ምን አይነት ስራ ስራ በር እንደዚህ እንት ይሄ በጣም ይቅርታ አርሶ ነው እንዴ? ታው ምንም አንተ ከፍለህ አስተምረኝ ቴኳንዶ ስላስ መስግበኝ አንተ መምጣት ህጉም አይፈቅድም። ተመረረ ህጉ አይፈቅድም። ቴኳንዶ ማለት ሰላም ነው በቃ የእግዚአብሔር ፍቅር። አሁን ግን አደርጋለሁ ህግ ተሰላ